ድርድሩ ላይ ማለት ነው። ያ አንዳንድ ጊዜ ምን አለ መሰለህ፣ ይሄ እንደዚህ ስናወራ ቲክቶክም ላይ ሶሻል ሚዲያው ላይ ባይዘወይ መሬት ይደርሳል፣ ፕራክቲካሊ መሬት ላይ ታየዋለ ማለት ነው። እና አሁን ዲጂታል ኢራ ስለሆነ እዚህ ጋር የምናወራው የምንነጋገረው ነገር አንዳንዱ የቲክቶክ ብቻ ነው እዚሁ ነው የሚቀረው አይነት አድርጎ ያስባል፣ ግን አይደለም። ለዛ አካውንትብል ብንሆን በጣም አሪፍ ነው። እና ድርድሩ ቱ ቢሆንስ ሰክሰስፉል እንዲሆን እዚህ ጋር የምናደርጋት እያንዳንዷ ነገር ኃላፊነት በመውሰድ ብናደርግ እስፔሻሊ ከኦሮሞ አካባቢ ያለው ማህበረሰብ ዊኒድ ቱ ብሪሊ በጣም ከርፉል ሆነን አድሎ ያልበዛበት ነገሮች በሰላም የምንጠቃነቡበት በጸሎት እና በምናደርገው ዲስኬሽን ላይ ዳያሎግ በሚደረገው ላይ ነገር ላይ ዊኒቱ ቢ ቨሪ ከርፉል የሚል ነው። አንዳንዱ በጣም ጭፍን የሆነ መረጃ ሳይኖረው በቃ ይሄ ነገር እንደዚህ ነው፣ ይሄ ነገር እንደዚህ የሆነ ነው፣ ይሄ ነገር እንደዚህ የሆነ ነው ይላል። አንዳንዱ ጥያቄዎቻቸው ራሱ ሳያቅ ማለት ነው የቱ ጋ ነው ዲስአግሪመንቱ፣ የቱ ጋ ነው አግሪመንቱ፣ የቱ ጋ ነው የሚለውን በደንብ ዲፋይን አድርገው ሳያቅ መረጃዎችን ስፖይል አድርጎ ህዝብ መካከል ነገሮች መርዝ ይዞ እንዲረጩ እንዲወጡ ያደርጋልና እኔ በጣም 1.7 ሰው እያዳመጠ ነው። ሰው ቱ ቢ ኦነስት ጥንቃቄ አድርገን በተቻለን አቂም የእኔ ኮንትሪቡሽን ይሄ ነገር በሰላም የሚጠናቀቅበት ሲስፋየር የሚደረግበት ኢን ዘ ፈርስት ፕሌስ በቃ ሲስፋየር ተደርጎ ወደሚቀጥለው ስቴጅ የሚያልፍበት ዴቨሎፕመንታል አክቲቪቲ የምናይበት እንግዲህ ፕሮግሬስ አለው። ፕሮግሬሱ ሩመር ነው እስካሁን ያለው እንጂ ዲፋይ እንደሆነ የወጣ ነገር የለምና በዛ ልክ አንደርስታንድ ብናደርግ ጥሩ ነው ባይ ነኝ። ሲምፕል አድቫይስ ፎር እያዳመጡ ያሉ ሰዎች። ከዛ ባለፈ በወቦ አቅጣጫ በኩል ለማስያዝ ያህል ያንተን ኦፒኒየን የምፈልግበት እሺ ባይዘ እሺ ከወቦና መንግስት መካከል ያለውን ብዙም አልነካ ነው። እንደው ጀነራሊ ተስፋ የምናደርግበት ነገር ነው። ኦልሬዲ እየሄደ ያለ ነገር ስላለ ባለፈው ወንስዴ በኦሮምኛ የነበረኝ ሩም ላይ በደንብ እንዴት ያለም የተነጋገር ናቸው ያወጣናቸውም ነገሮች አሉ፣ አንድ አራት ፖይንቶች እና እሱን ሳይሆን አሁን ባለው ደግሞ በብሔራዊ ምክክር ኮሚሽኑ ላይ ባወጣው ሪፖርት ላይ ይሄ ተቋም እስካሁን ባሳያቸው ነገሮች ላይ ወደ ማበረታታት እና ህዝብ ይሄንን ወደ መደገፍ መሄድ አለበት። መንግስትን መደገፍ አይደለም፣ ምክክርን መደገፍ። ዝም ብሎ የመንግስት ተለጣፊ እና የመንግስት አገልጋይ ሆኖ ከተገኘ ኦፍኮርስ አንቅረን መጥፋት መብት አለን። ግን አትሊስት አሁን ባለው በአዋጅ ቁጥር 1265 መሰረት እስካሁን ባቀረበው ሪፖርትም ሰዎቹን ባሳዩት ገለልተኝነት አንጻር ይህን ተቋም ብናጠናክር ለህዝብ፣ ለወደፊት ለሀገር ጠቃሚ የሆነ ነገር ሊያፈራ ይችላል የሚል ነገር ላይ ተነጋግረን ከአንድ ወንድሜ ጋር እንደውም በጣም ረጅም የሆነ ሰዓት ሙግት አይሉት ማስረዳት ነገር ውስጥ ነበርን። የማውቀውም ልጅ ነው። ግን አይ ቲንክ ከዛ ላይ አንዳንድ ሰዎች ትምህርት ይቀስማሉ ብዬ ስለማስብም ነው እዛ የቆየሁት። አንተ ያው ኦፍኮርስ ፖዚቲቭ እንትን እንዳለ አውቃለሁ። ግን አይ ወን ቴክ ዩር ፊድባክ በጣም ጠለቅ ያለ በእውቀት ነገሮችን የምታይ ሰው እንደመሆንህ እንዴት ታየዋለህ ይህንን ነገር ለማለት ነው ዶክተር ቱጋ። ያ ታንክ ዩ በጣም አቅጣጫ ስላሳስከኝ እኔ በዛ ሊሄድ ነበር። ሰው እናንተ ቪው ሞስት ላይክሊ አጀንዳችሁ ይሄ ከሆነ ባለፈውም ትንሽዬ የጀማመርኩት ነገር ነበር። እንደውም ሌላ ጊዜ ዲቴይል እናወራለን ብለኝ ነበር። ሶስ አንፎርችኔት ኤኒዌይ አልተገናኘንም። ግን እዚህ ላይ እኔ እንዳንተው ማለት ነው ዊሽ አለኝ በጣም ማለት በዛ ናሽናል ዳያሎግ በቃ ትክክለኛው አንዱ ኦፕሽን ነው። ወደ ሶሉሽኑ የሚወስደን መንገድ እሱ ነው ብዬ አስባለሁ። ባት ኢቭን ዞ አይ ሃቭ ወሪስ ን ዳውትስ ገለልተኝነታቸው ላይ አንተ ቅድም እንዳነሳኸው ገር ሪፖርት ያቀርባሉ፣ በአርቲክል ነው የተቋቋሙት። ሰው በዛ የነሱ ኮሚትመንት የነሱ በጣም ስትሮንግ አድርጎ ወደፊት መሄድ ቻሌንጅ ስትራግል ማድረግን ይጠይቃል። ኦፍኮርስ ያ ኮሚትመንት ይጠይቃል። መንግስትን ነገር ነው ቻሌንጅ ማድረግ ይጠይቃል። እና ብዙ በጣም ብዙ ፋይላት ፎርስ ነው እና ፎርሱ ሪፔል የሚያደርግ ፎርስ ነው። ያንን ፎርስ አንድ ላይ ማምጣት ነገር እስከሆነ ድረስ በጣም ከፍተኛ የሆነ ትግል ይጠበቅባቸዋል ብዬ አስባለሁ። ከነሱ ሰው ካወጡት ዶክመንት ለምሳሌ አንድ ጨረታ ወጥቷል። ያንን ጨረታ ለአንተም ሼር አድርጌ ነበር ሀሳቧን በጣም በጥቂቷ። አንተም ፋርዘር እንደሚትሄድበት ተነጋግረን ነበር።
ለምሳሌ በጣም ብዙ ጥያቄ ሊሆኑብኝ የሚችሉ ነገሮች አሉ። እዛ ላይ ለምሳሌ 15 እስከ 20 የሚደርስ ሪሰርቸር አጥንቶ ይህንን በዘጠና ቀን ውስጥ ማምጣት አለበት ይላል። ለምሳሌ እኔ እስከማውቀው ይሄ ናሽናል ዳያሎግ ናሽናል ነው አይደል? ስሙ ራሱ ብሔራዊ ማለት ነው። ሶ ናሽናል እንግዲህ ሀገር አቀፍ የሆነ እስከሆነ ድረስ ቲዋር ነው እንግዲህ ያዘጋጁት። ቲዋሩ ላክ የሚያደርጋቸው በጣም ብዙ ነገሮች አሉ። እዚሁ ላይ ላክ የሚያደርግ ብነግርህ 15 እስከ 20 ከአንድ ወገን ብቻ ቢሆኑ እነዚህ ባለሙያዎች እንግዲህ ሳይንስ ነው፣ በሳይንስ ሪሰርች ይሰራል። ዊ ቢሊቭ አርቲክል ፐብሊሽ ያደርጋል ሪጋርድለስ ኦፍ ዩር ሬስ። ሳይንስ ሳይንስ ነው፣ የአንተ ሬስ ጋር ምንም ግንኙነት የለውም። ቱ ዛት ኤክስቴንት ራሽናሊቲ ማሰብ ይቻል ይሆናል፣ ግን ፕራክቲካሊ ስፒኪንግ ዘን ኢሚነት እና ትረስት በአጥኞቹ ላይ እንዲገባ ከተፈለገ አጥኞቹ በኢትዮጵያ ሕዝብ ፕሮፖርሽን ልክ ነው ተወጣጦ መስራት ያለባቸው። ለሰይ ከአማራ ክልል ብቻ ፕሮፌሰር እና ዶክተሮች ተሰብስበው 15 20 ሆነው ጨረታውን ቢያሸንፉ ዱ ዩ ቲንክ ሪሰርቹ ፋይንዲንጋቸው ሁሉም ሪጅን 12 ሪጅን ገብተው ያለውን ነገር አይተው በደንብ ሰርቬይ አድርገው በዘጠና ቀን ውስጥ ነው እንግዲህ በጣም ሾርት ነው ሀገራዊ ስራ መስራት ዘን ምን ያህል ሰው ትረስት ያደርጋል? ዩ ሲ ትረስታቢሊቲ ትረስት የሚባል ነገር በጣም ወሳኝ ነው። መተማመን ያስፈልጋል። የሚመጣው ሪዛልት ላይ በጣም እምነት ሊኖር ይገባል። እኔ እንደ አንድ ዜጋ ማለት ነው እኔ ተናገር እንዴት መሆን ነበረበት ብዬ ብትለኝ ቲዋሩን ያዘጋጅ ቢሆን ወይም ቲዋሩን ሌላ ሰው ሪቪው ቢያደርግ ኑሮ ቲዋሩ 15 ከ20ዎቹ ፕሮፖርሽን መሰራት ነበረበት በህዝብ ቁጥር ልክ ማለት ነው። ቢኮዝ እነዚህ ናሽናል ዳያሎግ የሚወክሉት ህዝብን ነው። አጀንዳው የሚወጣው ከህዝብ ነው። ቻሌንጁ የሚወጣው ከህዝብ ነው። ክላሪቲ ኩዌስችን አም ጎን ሌት ዩ ስፒክ አ ሊትል ሞር ኦን ዲስ ግን የክላሪቲ ኩዌስችን ምንድን ነው? አንደኛ ከአስራ አምስት እስከሚባሉ ሰዎች እንዲያጠኑ የተፈለገው ከዚህ በፊት የነበሩ የምክክር ኮሚሽን እና ተመሳሳይ የሆኑ ልምዶችን እና የስትራክቸር ቢልዲንግ እንደዚህ አይነት የሆኑን ሞር ፍሬምወርክ የሆነ ቶፒኮቹን ዲስካሽኖቹን ቶፒኮች የማይመለከት በአጠቃላይ ፍሬምወርክ ጋር የተያያዘ ነገር ነው እንዲያጠኑ የተፈለጉት ወይስ ጥያቄዎቹ የምክክር ቶፒኮች? ቢኮዝ የምክክር ሀሳቦች እና ቶፒኮች የሚመነጩት ከህዝብ ተቋማ ከህዝብ እና ከተለያዩ እንደዚህ አይነት አካላት ቀስ ብሎ የሚሰበሰብ ወደፊት ነው እንጂ መሰብሰብም አልተጀመረም። አሁን ገና እሱ የመሰብሰብ ሂደት ከዛ ከታች የሚመጣ ነው እንጂ ከላይ የሚወርድ ስላልሆነ እንዲያጠኑ የተፈለጉት እነኚህ ፕሮፌሽናሎች የአሰራር ሂደቱንና መዋቅሩን ከዚህ በፊት ከነበሩ እነ ሩዋንዳ እንደነዚህ ዩሮፒያን ካንትሪስ የነበሩ እንደዚህ አይነት ብሔራዊ ምክክር ያደረጉ ተቋም አካላት ምን አደረጉ የሚለውን ነው ሪሰርቹ የሚሰራው ወይስ ከኛ ከብሔር ጋር የተያያዘ ከኛ ሀገር ሁኔታ ጋር የተያያዘ ዳይሬክት ከቶፒክ ጋር ሪሌሽንሽፕ ያለው ነገር ነበር? ዳይሬክት ከቶፒክ ጋር የተገናኘና አለመግባባቶችን ሊያመጡ የሚችሉ በሪሰርች የተደገፈ ሪዛልት ፋይንዲንግ ነው የተፈለገው። አዎ፣ የእርቅ ኮሚሽንን ነው እያወራሃለው። የእርቅ ኮሚሽን የኔ የእርቅ ኮሚሽን አይደለ፣ የብሔራዊ ምክክር ኮሚሽን ገና እዛ አልደረሰም። የብሔራዊ ምክክር ኮሚሽን የሶስት ዓመት ማንዴት ተሰጥቶት በሶስት ዓመት ማንዴቱ ገና ሀሳብ መሰብሰብ አልጀመረም። ከህዝብ ጀምሮ የሚሰራ ነው። 1265 ነው አዋጅ ቁጥር 1265 ነው እያወራለ ነው። አይ ቲንክ አንተ የምትለው 11 ሰምቲንግ አለ። ዳያሎግ የዳያሎግ ኮሚሽኑ ነው እያልኩ ያለሁት። ኦኬ፣ የዳያሎግ ኮሚሽን አሰራሩ እንግዲህ የሚሰበስበው ሀሳብ እና ቶፒክ የሚሰበስበው በፕሮፌሽናሎች አይደለም። ሀሳብና ቶፒክን የሚሰበስበው ከእያንዳንዱ ከወረዳ ጀምሮ ከታች የመጡ ሰዎች የሚወክሏቸው ሁለት ሁለት ሰዎች ናቸው። ሀሳቦቻቸውና ጥያቄዎች ከህዝብ ሰብስበው አምጥተው አጀንዳ ሳይሆን ይሄ ኮሚሽን ያወጣው ቲዋሩ ላይ አላቅም። አሁን ሊንኩ አለ ቲዋሩ ላይ ባይዘወይ ማየት ይቻላል። እሱን ቀጥታ ያወጣው ዳያሎግ ኮሚሽኑ ነው። ዳያሎግ ኮሚሽኑ አለመግባባቶችን በሪሰርች የሚፈታ ሪሰርቸር ነው የፈለጉት የሚለው በቃ ይሄ ዋናው ቲሙ ነው፣ የሪሰርቹ ቴም ነው። ኮንፍሊክቶች አሉ፣ አለመግባባቶች አሉ፣ ግጭቶች መንስኤ ሊሆኑ የሚችሉ በሪሰርች ሊያወጣልኝ የሚችል ብሎ እኮ ቲዋር ያወጣው። በቲዋር ጨረታ ወጣ። ኮንሰልተንት እና ሪሰርቸር ይሄን ሰርቶ የሚያመጡልኝ በዘጠና ቀን ውስጥ
የሚያመጡልኝ ነው ያለው። እንግዲህ ዜም ስለሆነ የገባሁት ዊር ጎን ሃቭ ቱ ዩአር ሩም በውስጥ በኩል ሊንኩን ላክልኝ እና አይ ውድ ላይክ ቱ ሉክ ኢንቱ ኢት ኤንድ ሪሊ ኤግዛሚን አድርገን እኔና አንተ እንደውም እንደዚህ ሩም ሲከፍት መጀመሪያ ቀደም ብለን ወይ እንደዛ የምንነጋገር ጥሩ ይመስለኛል። ቢኮዝ አንተ ሞር ስተዲ ያደረገው ያየኸው ነገር እኔ ያላየሁት ነገር ላይ እያወራን እንዳይሆን እንደዛ ብናደርግ እመርጣለሁኝ። ከዛ ባለፈ እኔ አሁን ለአጭር ሰዓት እዚህ ስላለሁኝ እህቶች ቅድሚያ ይሰጣቸዋል ተብሎ አንደኛው የመጣችው ልጅ አይ ቲንክ ቦሪንግ ሆነባት መሰለኝ ወጣለች ትታንዳለች እዚህ ያለች እኔም ወጣለሁ። ሁለት ሀሳብ ቅድም ዶክተር ግርማ ባለው ሀሳብ ሰጥቼ ወጣለሁ። በጣም አመሰግናለሁ። ዶክተር ግርማ በጣም የሚወደው ወንድሜ ነው። ብዙ አንታወቅም። በአንድ ሚዲያ ግን በጣም ፋይት ሲናደርግ ነበረ እና ያ ሚዲያውን ይዘጋ አላቅም እና አውቀዋለሁ ዶክተር ግርማን እና በጣም ጀግና ወንድሜ ነው። ዶክተር ግርማ ሰላም ብያለሁ በዚህ አጋጣሚ። የእሱ ካነሳቸው አንዱ በጣም ኢምፖርታንት ነገር ይሄ ሰላም የማምጣት ሂደቱ መሬት እንዳይነካ መሰናክል ሊሆኑ የሚችሉ ነገሮች ምንድን ናቸው? መንግስት ራሱ ይሄ መንግስትን የሚመለከት መንግስት ሊፈታ የሚገባ ነገሮች መንግስት ሊፈታ ይችላል ተብሎ የሚታመኑ ነገሮች ምንድን ናቸው የሚለውን በጣም መሰናክል ሊሆን የሚችል ነገር ነካክቶታል። እሱ አንዱ እሱ ላይ ነው መናገር የሚፈልገው። ሁለተኛ ስለ ቀቤና ነው። እኔ ሀዲያ ነኝ። ቀቤና በሀዲያ ሱልጣኔት በአንድ ቤተሰብነት የምንቆጠር አንድ አካባቢ ህዝቦች ነን እና ብዙ ጊዜ በቀቤናና ማረቆ በሚባሉ ወንድሞቻችን ምክንያት የሀዲያ ስም ይነሳል እና እኛም ብዙ እንተቻለን፣ ሚዲያም አለን፣ ብዙ እንሰራለን በዛ ጉዳይ። ስለዚህ ክሉ አለኝ፣ ሀሳቡ ስላለኝ በዛ ላይ አንድ ነገር ተናግሬ ሌላ ጊዜ አያና በሚታዘጋጀው ሀሳብ ሊሰጥ ይችላለሁ። እና ምንድን ናቸው መሰናክሎች? ቅድም ዶክተር ግርማ የነካካቸው ግሩፖች አሉ። ራሳቸውን ሰውሮ ልትጨብጣቸው አስሰ ሲደርሳቸው መልክ የሚቀይሩ ወይ ራሱ የመንግስት ባለስልጣን ሆኖ ይቀራል። ግሩፕ ሆኖ ሰላም እንዳይፈጠር ሁነኛ ምክንያት የሚሆኑ ሁነኛ በጥባጮች፣ የሆነ ነገር ተመካክሬ አዘጋጅተህ የሆነ አቅጣጫ ይዞ መሬት ይነካል፣ ተግባራዊ ይሆናል ተብሎ ሲጠበቅ ፌል እንዲያደርግ ሆን ተብሎ የሚሰሩ አካላት፣ እነዛን ደግሞ ደረስኩ ብለህ ሲታስበው ሄዶ የመንግስት ባለስልጣን ላይ ይወድቃል ጉዳዩ ማለት ነው። እዛ ውስጥ ሆኖ እጁ ያለበት አካል ሆኖ ታገኘዋለህ። ስለዚህ ይህንን ፈቅፍቆ መርምሮ ደርሶ እነዚህን ነገሮች መንግስት ሰላም ፈላጊ ነኝ ብሎ የድርድር ሁኔታዎች በየአቅጣጫው የወቦን ማንሳት ይቻላል። የወቦ ራሱ እንዲሰናከል ሆን ተብሎ የሚሰራ አካል መካከል ግሩፖች መካከል አንዱ ቅድም ዶክተር ግርማ ሲነካካ እንደነበረው ሲትፈላልገው ሄዶ ስሩ የመንግስት ባለስልጣን ሆኖ ይቀራል። ያንን ነገር ፊግር አውት ማድረግ፣ መለየት፣ ስርዓት ማስያዝ የመንግስት ስራ ነው። ያንን መንግስት በአግባቡ ሊሰራ ያስፈልጋል ማለት ይቅርታ ታደርግልኝ እና ከጊዜ እጥረትም አንጻር ሌሎቹም አጠር አጠር አድርገውን የተነጋገሩት አሁን አዳርግ ያለውኝ ሌላም ጊዜ ያሉ ውይይቶች ላይ ትገባለህ። እህቶቻችን እዚህ ሩም ውስጥ አንድ ቀን ድምጻችን ተሰምቶ አያውቅም ይላሉ እና አስገብቻቸው፣ እኛ ደግሞ ያው ፖለቲካ የያዘ ሰው ታውቃለህ፣ አኞ ነው አንዳንዴ ወሬያችን አያልቅም። አንዷ እህታችን እንደውም ከወጣች እና እንደዚህ እህቶቻችንም ደግሞ አትሊስት አስተያየታቸው እንደዚህ መቼስ ሊወቅሱኝ የሚችላሉ እነሱንም ለማናገር ፈልጋለሁኝ አትሊስት በቀረችኝ ሰዓት እና ከእናንተ ከወንድሞቼ ጋር ሁሌ ነው ጊዜን ማጠፋው። ባለፈውም እንደተነጋገርኩት አይ ቲንክ የሰማችሁ ሰዎች አላችሁ። ምንድን ነው አንድ ጊዜ የደርግ ጊዜ ምን ይባላል ያለ ሴቶች ተሳትፎ አብዮቱ ግቡን አይመታም የሚባል መፈክር ነበር እና እንኳን አብዮቱ አይነጋም ሌሊቱ አለ አንድ ጓድ ይባላል እና ያለ እነሱ ተሳትፎ ስለማይሆን እህቶችንም ድምፅ መስማት ፍላጎት አለኝ። ኦፍኮርስ የሚጋብዛቸውም እየመጡ አይደለም። ቤዛን አያታለሁኝ ብትገባ ጥሩ ነበረ፣ ግን አንድ ሁለት እህቶች አትሊስት
ይሄ ቤት እህቶችን ያገለለ ነው ብሎ ደግሞ ሌላ ችግር ውስጥ እንዳልገባ በፍጹም አላገላቸውም። እህቶቼን በጣም ወዳለው እና እነሱንም ለማናገር እድሉ ይሰጠኝ። ከተስፍሽ ጋር ግን በኋላ ተመልሰን በሰፊው እንነጋገርበታለን። ይቅርታ ብታደርግልኝ። አመሰግናለሁ አያንዬ። በቃ ሌላ ጊዜ ስለ ቀቤና ሀሳብ ሰጣለሁ። መልካም ጊዜ። የቀቤናውን እናደርጋለን። ሱሩም ነው የምናዘጋጀው የቀቤናን። ኦኬ እሺ፣ ታንክ ዩ እሺ ባይ። እሺ። ታንክ ዩ ታንክ ዩ መድኃኒት፣ አመሰግናለሁኝ ስለ ትዕግስትሽ። ሰላም ነሽ? ኦ መድኃኒትን እኔ ነኝ ሚውት ያደረግኳት መሰለኝ ቅድም። ሰላም መድኃኒት፣ አንሚውት አድርጌ ከቻልሽ። ሺ ሀዝ ኦልሬዲ ጎን ኦፍላይን ይላል ሶፊ። ሀይ፣ እንዴት ናችሁ? ሰላም፣ እንዴት ነሽ? አለሁ። እንዴት ነህ ካያና? አለሁ፣ እግዚአብሔር ይመስገን ሶፊ። አለን አለን። አይ ሶፊ ሴት ነኝ ብዬ ጻፍኩኝ። ሜቢ ሶፊ የወንድም ስም ስለሆነ። አዎ፣ አይ አንዱ ጉተማ የሚባል ሴት ነኝ ብሎ ጻፈ፣ በወንዶቹ ተራ አለስወጣ ስለሆነ እያሳቀኝ ነበር እሱ። ሶፊ ወደ ፖይንት ልግባ እንደሆነ። ኦኬ ጎ ሄድ ፕሊዝ። ኦፍ ኮርስ ትንሽ ሪካፕ ብታደርግልኝ ደስ ይለኛል። ያ ጀስት ጀነራሊ የሰላም ጉዳይ የሚመለከቱ ነገሮችን ያነሳ ነው። ስፔሲፊክሊ አሁን ተመስርቶ ያለ የብሔራዊ ምክክር ኮሚሽን የሚባላል እና ይሄንን እንዴት ዩቲላይዝ ልናደርግ እንችላለን። ኦፍኮርስ ይሄ መንግስት ባለበት ጊዜ የተቋቋመ ቢሆንም በተወሰነ ደረጃ ያቋቋማቸው የራሱ የሆኑ ኤስታብሊሽ የተደረጉበት ገለልተኝነቱን የሚያሳዩ እንደዚህ እንደዚህ ያን ነገሮች አሉ እና እንዴት ተደርጎ ዩቲላይዝ ሊደረግ ይችላል? አንዳንድ ሰዎች የማግለል ይህንን ኦልሬዲ ምንም ስራ ሳይሰራ መጥፎ እንደሆነና ሊገባበት እንደማይገባ የሚናገሩ አሉ እና እሱን የማጠናከር እዚህ ላይ ያለውን ተሳትፎ በሚዲያም ላይ ይህንን ነገር ፖዚቲቭ ሪፍሌክሽን ማድረግ እዚህ ላይ ለዘላቂ ሰላም ምን ያህል መፍትሄ ያመጣል፣ ምን ያህል ጠቃሚነት አለው የሚለው ነገር ላይ የተወያየ ነው። በአጠቃላይ ጀነራሊ ደግሞ ሀገር አቀፍ በሆነ ደረጃ ከጦረኝነት እና ከመገዳደል ወጥተን በሰላም ነገሮችን የመፍታት ባህል ቢልድ የሚደረግበት ሚዲያ ላይ ያለን ሰዎች በተለይ በዚህ በኩል ነው አስተዋጽኦ ብናደርግ ከኛ የሚጠበቀው የሚለው ነው ጀነራሊ የተነጋገር ነው። ቴንክ ዩ አያና። የኔ ሀሳብ ምንድን ነው? አክቹዋሊ ሚዲያውን እየተጠቀምንበት ያለነው መንገድ በጣም ያሳዝናል። እኔ ብዙም አልጠቀምም፣ ግን አያለው፣ ኦብዘርቭ አደርጋለሁ። ላይክ አክቲቭ አይደለሁም፣ ግን ሚስ ዩዝ ኦፍ ሚዲያ ነው። ኦፍኮርስ ሁሉም ሰው እንደሚያውቀው ፔኔትሬት አድርገን ገብተናል እንደ ኢትዮጵያን፣ ግን ምን እየተጠቀምንበት ነው? ምን እያደረግንበት ነው? ምን እየሰበክንበት ነው የሚለው ነገር በጣም የሚያስጠላ ነው፣ ሁላችንም እንደምናውቀው። እንደውም የሆነ ሪሰርች ቢሰራ ደስ ይለኛል። በምን አይነት መንገድ ነው ኢትዮጵያኖች አሁን ላይ ሚዲያ ላይ የገቡት? የኢንተርኔት አክሰስ ያላቸው ሀገር ውስጥም ከሀገር ውጭም እየኖሩ ያሉ ሰዎች ምንድን ነው እያደረጉበት ያለው ነገር? ዘን የተለይ አይ ቲንክ ሄት ስፒችም ላይ የረቀቀ ህግ አለ፣ ግን አፕላይ አልተደረገም። እሱም ነገር የሚታሰብበት ይሆናል። ወደ ምክክር ኮሚሽኑ ስንሄድ የምክክር ኮሚሽኑ አሁንም ያለን አንድ ተስፋ እሱ ብቻ ነው ብዬ ነው የማስበው። ሀገሪቷን ሰላም ካልመጣች እያየናት ነው፣ በእኛ እድሜ እያየነው ያለነው ነገር ኢቨን ኢማጂን የማናደርገው ውስጣችን ላይ የማናስበው ነገር እየተፈጠረ የሁላችንም ህይወት ኢኮኖሚካሊ፣ ሶሻሊ፣ ሳይኮሎጂካሊ እየተጎዳን እየደቀቅን ነው። ኤቭሪዋን ቤት አንኳኩቷል። ያልገባበት ቦታ አለ ብዬ አላስብም። ግን ስቲል ይሄ ዲፕ ሩትድ የሆነ ነገር ነው። እንደዚህ ዝም ብለን ኢት ቴክስ ታይም የሆነ ጊዜ ይፈልጋል ይሄ ነገር ለመስራት። ኦፍኮርስ መጀመር ያለበት ዛሬ ነው። የብዙ አካላትን ርብርብ ይጠይቃል። ዘን ደግሞ ዊሊንግነስ ኢንተረስት ይጠይቃል። ፍላጎት ከሌለ ኢቨን ሰላም ሁሉም ሰው ኢንተርቪው ብታደርገው ብጠይቀው ሰላም እንፈልጋለን ሰላም እንፈልጋለን ይላል። ግን ምንድን ነው እኛ እያደረግን ያለ ነው? ሰላም መፈለግና ለሰላም መስራት የተለያዩ ነገሮች ናቸው። ሰላም እፈልጋለሁ ብዬ ሰላምን የማያመጣ ነገር እስከሰራሁ ድረስ እንዴት ነው ሰላም የሚመጣው? ይሄ ኮንትራዲክት የሚያደርግ አይዲያ ስለሆነ
በትክክል ሰላም ከፈለግን በትክክል አሁን ሀገሪቱ ላይ ያለችው ያለ ሀገሪቱ አሁን የቆመችበትን መጀመሪያ አክሰብት ማድረግ ያስፈልጋል፣ ያለችበትን ሁኔታ ዘን እሱን አክሰብት ካደረግን በኋላ ዊ ሀቭ ቱ ፋይንድ ሶሉሽን ላይክ ሶሉሽን መፈለግ ላይ በጋራ ተረባርበን ለምን እንዳየ ነው። የተለያየ ሶሪያ ለምሳሌ የለችም፣ ሀገር ከሌለ የለም፣ ተበትነን ነው የምንቀረው እያንዳንዳችንም እንደዛ ስለምንሆን ማለት ነው። ስለዚህ የኔ ያንተ የኛ ምናምና የሚባል ነገር ምናምን እና ሮቴት የሚያደርገው ነገር ዛሬ አንዱ ጋ ነገ አንዱ ጋ ከነገ ወደ አንዱ ጋ ያንኳኳ ሁላችንም ቤት እስኪገባ ጸጥ ብለን መቀመጥ አለብን ብዬ አላምንም። እና ይሄን ነገር ሰው ግን ኮንሽየስሊ ቢያስብበት እና እዛ ላይ ቢሰራ በጣም ደስ ይለኛል። አመሰግናለሁ። በጣም መቹር የሆነ ደስ የሚል ፖይንት ኦፍ ቪው ነው። ቴንክ ዩ ሶፊ፣ አፕሪሺየት አደርጋለሁ። ያ ዲፕ ሩትድ የሆነ ነገር ነው ያለው። ስራውም ደግሞ እንደዛው ከግራስ ሩት ከታች ጀምሮ ወደ ላይ መምጣት ያለበት ነገር ነው። ሪሊ ሰብስታንሻል የሆኑ ነገሮች ነው ያቀረብሽው። አም ሚሲንግ አውት እንግዲህ ይኸውልሽ፣ ስለማንተዋወቅ በተለይ ደግሞ ብዙ ኢንቮልቭመንት ከዚህ በፊት ከማውቃቸው ከወንድሞቼ ጋር ስለሆነ ከእህቶች አስተዋጽኦ ይጎደለብኝ እንዳለ ገና ከመግባትሽ ነው ያስመሰከርሽው። አመሰግንሻለሁ። አትጥፊ፣ እንግዲህ ልመድብሽ እልሻለሁ። ቴንክ ዩ ሶፊ። ቴንክ ዩ አይ ዊል ብርክቲ። ሰላም ጤና ይስጥልኝ። ደህና መሻችሁ? ደህና ዋላችሁ? ሰላም ብያለሁ። ጤና ይስጥልኝ ብርክቲ፣ እንደምን ነሽ? ሰላም ነኝ። በጣም በጣም በአንተ በጣም ከሚኮሩት ሴቶች አንዷ ነኝ። በጣም ደስተኛ ነኝ እዚህ ቲክቶክ አካባቢ አንተን በማግኘቴ። እንደዚህ አይነት ሰው እንደናንተ አይነት ሰው ብል በጣም ደስተኛ ነኝ። ምክንያቱም ከጎንህ ያለው ልጅም በጣም ነው ማደንቅህ። ምክንያቱም የነበረውን ሁኔታ ሁላችንም እናያለን፣ በጣም እናፍራለን፣ እናዝናለን። እውነት እንደዚህ አይነት ነን እንዴ እኛ? እኛ እንደዚህ እንገለጻለን እንል ነበር? በእውቀት ላይ የተመሰረተ ንግግር ሰዎችን ማንንም በማይጎዳ መልኩ ስትናገር ሰምቻለሁኝ። በጣም ደስ ብሎኛል እና እኔ ከዛም ተነስቼ የሆነ አይዲያ መጣልኝ እና ይሄ ልጅ እዚህ ቲክቶክ መንደር አካባቢ ጠቅላይ ሚኒስተር ሆኖ ቢሾም ብዬ በጣም ሹመቱን ላድርግ ይልሃል። ለወንድሜ ዶክተር ግርማ ስጭልኝ። እኔ ለጊዜው ቢዚ ይቅርብኝ። ቴንክ ዩ ይገባኛል ብትይው ግን እንኳን ተሹመንበት አይደለም ይኸው በእንግድነትም አልቻልነውም። ግን ቴንክ ዩ አፕሪሺየት አደርጋለሁኝ ብርክቴ። ይገባኛል ምትይው ከምን ስሜት እንደሆነ። ቴንክ ዩ በጣም ደስ የሚል ዋርም የሆነ ሰፖርት ነው የምታሳዩት። የጠቅላይ ሚኒስትርነቱን ስራ እንኳን ሌሎች በጉጉት የሚፈልጉት አሉና እነሱን መልምለን አወዳድረን እንቀጥርበታለን። ግን በጣም አመሰግናለሁኝ። ዋርም ፊድባክ ነው። አትጥፊ፣ ፎሎ አድርጌያለሁኝ፣ ፎሎ ባክ አድርጌያለሁ። አትጥፊ። እንደዚህ ሀሳብ ሲኖርሽ፣ ጥያቄ ሲኖርሽ በኋላም በኩል አንድ መልእክት ላስተላልፍ። ይቅርታ እንትን እንዳልልህ አንድ መልእክት ላስተላልፍ። ምንም ቢሆን ማለት ነው፣ ምንም ቢሆን የሰው ልጅ እንደ ሰው ሰውን መረዳት ከቻለ እሱ መልካም ተግባር ነው ብዬ አስባለሁ። ሰዎችን ዝቅ ለማድረግ እና ሰዎችን ለመናቅ መጀመሪያ ሀሳብ ከውስጣቸው እንደዚህ አይነት ጥላቻ ከማውጣታቸው ይልቅ ማለት ነው ምንድን ነው ብለው መጠየቅ መልመድ እንዲችል ማንኛውም ዜጋ ኢትዮጵያዊ ነኝ ካለ ምን ብሎ መጠየቅ ቢችል በጣም መልካም ነው። ምንም ሳይናገር ከመተቸቱ በፊት ሰዎችን ማዳመጥ በጣም በጣም ከአንተ የምወድልህ በጣም የምወድልህ የሆነ ነገር ላይ ራሱ አስረግጠህ እንደዚህ ብለህ ለምሳሌ ኦሮሞ ወይ አማራ ብለህ እንኳን አትናገርም። በጣም ከመጠንቀቅህ የተነሳ ኤክስ ልበለው እያልክ ስትናገር በጣም ነው። ምክንያቱም ምን ያህል ብዙ ሰዎች የሆነች ነገር ቁንጽል ነገር ይዘው ወጥተው መጥፎ ነገር ሲያደርጉ ስለማይ ቪዲዮ ስለሚሰሩበት ማለት ነው። በጣም በዚህ ልክ የምትጠነቀቅ እንግዲህ እንደምታውቀው ነው። ወሬ አላስረዝምባችሁ። ለወንበር ብለው ብዙ ሰዎች ዋጋ ይከፍላሉ። እዚህ ለወንበር ብለው ሳይሆን ማህበረሰቡን ለመጠበቅ ብለው የሚሰሩ ሰዎች ሳይ በጣም
ደስ ይለኛል። በጣም ነው በእናንተ የምደሰተው፣ በጣም ነው የማከብራችሁ። ቴንክ ዩ ቴንክ ዩ ብርክትዬ፣ በጣም ዋርም የሆነ በጣም ደስ የሚል ፊድባክ ነው። እናመሰግናለን። አመሰግናለሁኝ። መድኃኒት ተመልሰሽ መጥተሻል። ቴንክ ዩ ብርክትዬ፣ አትጥፊ፣ ይልመድብሽ ፕሊዝ። እሺ፣ ወዳቸዋለሁ። እሺ፣ ቴንክ ዩ። ሰላም አያና፣ እንዴት ነ ግርማ? እንዴት ናችሁ? ሁሉ ሰላም አለን አለን። ቅድም ያው ኔትወርክ ነው ትንሽ ኢትዮጵያ ኔትወርክ። እኔ ያው አፕሪሺዬሽን ነው በእውነት በቃ ያው እግዚአብሔር ሲዝን አለው ሰዎችን የሚያስነሳበት ብዬ አምናለሁ። ይሄ በቃ ትክክለኛው ሲዝን እና በአያና ዘመን እንዲሆነ የምንልበት ነው የሚሆንልን። በእውነት በጣም ተስፋ ያለው ነገር ነው። እኔ በቃ በጣም ተስፋዬ በጣም እያበበን ነው አሁን ላይ በእውነት እውነቴን ነው የምልህ። ግን አንድ ኮሜንት ማድረግ የምፈልገው ነገር ምንድን ነው፣ አሁን ኢትዮጵያ ያለን ሰዎች ላይክ አሁን ሚድናይት ነው በቃ 12 ተኩል ሆኗል ከሌሊቱ። እንዴት አድርገን እንደምናዳምጥ ወይ የተቆራረጠውን የሚደርስን። ስለዚህ ለእኛ ደግሞ ሰዓት ቢመቻች አንዱን ሩም እኔ አሁን ዛሬም በጊዜ ነው የጀመርኩት። ያው እዚህም ደግሞ እኛ ጋር ደግሞ ወይ አምሽተን ጠዋት እናንተ የሚሆንበት ሰዓት ላይ ካላደረግን በስተቀር በጠዋት ተነስታችሁ ደግሞ የገቢ ምንጫችን ቡና ቡና የሚለው የድሮ ሙዚቃ ካልሆነ በስተቀር መቼስ ያያለ ፖለቲካ። ግን አይ ቲንክ ሊመጣጠን የሚችለው አትሊስት ምሽት አካባቢ ላይ እንደዚህ ዋን አካባቢ ብለን አሁን የኦሮምኛ ያደረግኩትን ሩም በአሁኑ ሳምንት ቀይሬ ዋን ፒኤም ላይ ያቸው ነበረ። ፎር ዛት ሪዝን ሌላኛውም ሩም አለ አሁን ተቋርጧል። አልተወሰነ ጊዜ ከተለያዩ ብሔር የመጡ ልጆች ከነ ዩሪ ኤቢዲን እና ፍናን ጋር ማደርገውንም ወደ ዋን ፒኤም ያደረግንበት ምክንያት እሱ ነው አምክ ነው እና አትሊስት ዋን ፒኤም ካደረግንላችሁ እናንተም ደግሞ ታስቡልን እና እኛ ምሳ ሰዓት ላይ ከገባን እናንተ ደግሞ እራት በልታችሁ ታዩናላችሁ እና ወደዛ ለማድረግ እንሞክራለን። ከመተኛታችሁ በፊት ደግሞ የእኛን ድምፅ ሰምቶ መተኛቱ የሚጎዳ አይመስለኝም። ተሳሳትኩ። አይ እውነት ነው፣ እውነት ነው። እኔ ያው ቴንኪው ልንል ነው። እኔና ቤቴ በጣም ነው የምናዳምጥ። በእውነት ትልቅ ተስፋ ነው። በርታ፣ ጠንክር። ገለተ ቀብደ ጅራዱ ፈያቴ ፈያታ አልፋዳ ከነ ቤተሰባችሁ ሰላም በይልኝ፣ ኑሩልን። ቴንኪው። እሺ አያና፣ ቴንኪው። ቤዛ ራሷ ቤዛ ናት ወይስ አይኔ ነው? ቤዛ ነኝ፣ ቤዛ ነኝ። ራስሽ አለን አለን። ማይ ቻይልድሁድ ፍሬንድ በቃ በጣም በጣም አብሮ አደጌ ራሱ ማይ ጋድ። አንቺን አሁን በእንትን ነው ማስያዝ ያለብኝ፣ እዚህ ፕሬዚዳንት ካረጉኝ በተለይ በጥበቃ ስር ነው ሆመር ሬስት መደረግ አለ ኢንፎርሜሽን እኔ በጣም በጣም እንዴት ፕራውድ እንደሆንኩኝ ልነግርህ አልችልም። እኔ አይቼ ሰምቼ እንዴ አያና በዚህ ብቃት መጥቷል ብዬ እያጣጣምኩ እያለ ሜርሲ እንዲ አያናን አይታችሁታል እንዴ እንደዚህ ምናምን ብላ ላከች። ሜርሲ ማየች ከዛ በጣም ቨሪ ሃፒ እና ኤኒዌይስ፣ ግን አሁን ደግሞ በተለይ ደግሞ አሁን ሰሞኑን እያነሳ ያለው የሰላም ጉዳይ አይ ቲንክ በጣም ልንሳተፍበት የሚገባ በማስ ልንሳተፍበት የሚገባ ነገር ነው ብዬ አምናለሁ። ቢካዝ መጥፎ ነገር ሶሻል ሚዲያው ላይ በበዛ ቁጥር አገሪቷ ውስጥ ያለው ነገር አንደኛ በሁለት ነገር ነው የሚጎዳን። አንደኛ አገሪቷ ውስጥ ያለው ነገር እሱ መሬት ላይ ያለውም ነገር እሱ ብቻ እንደሆነ ይሰማናል። ስለዚህ ዲሳፖይንት እንሆናለን፣ በምናየው ነገር ፍራስትሬት እናደርጋለን። ሁለተኛ ነገር ደግሞ የእውነትም ዘልቆ እየገባ የሰዎችን አይምሮ ሁሉ ይበክላል። እንደዚህ አይነት ነገር መሬት ላይ ይወርዳል። የጥላቻው እርስ በርስ መቀዋወሙ በፊት የምንኮራበትን አትሊስት የምንለው ኢሊቱ ጋር ብቻ ነው እኮ ጥሎ ያለው ማህበረሰቡ ግን እየኖረ ነው እኮ በሰላም የምንለውን ነገር እያስወገደብን ነው አሁን ይሄ ሶሻል ሚዲያው ቤት ውስጥ በየእታች ድረስ ለወረደ ማለት ነው። ስለዚህ አይ ቲንክ ሁላችንም በማስ ሰላምን የሚመለከት ነገር ላይ የምንሳተፍ ከሆነ ጦርነትን የሚያውጁ አምቧጓሮ የሚፈጥሩ እርስ በርስ የሚያጋጩ ሚዲያዎች ወይም ደግሞ ሶሻል ሚዲያዎች እየመነመኑ አትሊስት ወይም ደግሞ የሚገዳደራቸው እያገኙ ይመጣሉ። እኩል አድማጭ እያገኘ ይመጣል ሰላም። አሁን የቸገረን ነገር ምንድነው? የምንከፍተውን ቦታ ሁሉ መርዝ ነው የሚረጭ፣ ክፋት ነው የሚረጨው። ቀኑን ሙሉ ይዞን አይምሯችንን በክሎት የሚውል ነገር ነው የሚረጭ።
ስለዚህ በዚህ እንድትበረታ እኔ እመለምንህ እንድትበረታ አንዳንድ ጊዜ ኢሞሽናል የሚያደርጉ ነገሮች ልታይ ትችላለህ ኢቭን አንተ ቤትም ያነበብኩ ነበር ኮሜንቶችን አንዳንድ በጣም አም ሶሪ ባለጌ ሰዎች ከስር ኮሜንት ያረጋሉ ብልግናቸው መርዛቸው ሌላ ቤት የሚያወሩትን ሁሉ ይመጣሉ እኔ ፐርሰናሊ እንደነዚህ አይነት ሰዎች መድረክ ነው ማሳጣቸው እኔ ብሆን ማለት ነው ማስወገድ ነው በቃ ዛለመዱበት ሄዶ መርዛቸውን እንዲተፉ ይሄ ግን የሰላም ቤት እንዲሆን ሰላም የሚጠማው ሰላም የሚፈልግ ለማህበረሰቡ የሚያለቅስ ባለፈው ስትናገር አንድ ቪዲዮ ያየው ነበር እኔ የዛች እናት ነኝ ይያልክ ለዛች አሮጊት ልጆቿን ለማብላት የምትጣደፋ ሴት ለሷ ነኝ እኔ ስትል ነበር ለሷ የሚወግን ሁሉ መቶ እዚህ ቤት ማረፍ ይችላል ከዚህ ከሚሰማው በእውቀት የታጀበ የታገዘ በማስረጃና በመረጃ የተደገፈ ባላንስድ የሆነ ነገር መስማት የሚፈልግ ሰው ፖላራይዝድ ያልሆነ ነገር ብቻ የሚፈልግ ሰው እንደኔ አይነት ለምሳሌ እኔ ከብሄር ብሄረሰቦች ነው የተወለድኩት ያው እንደምታውቀው እና መሄድበት ፈልጋለሁ እዛም ሲሄድ የጦዘ ነገር እዚህም ሲሄድ የጦዘ እሳት ላይ ነው የሚያስቀምጡኝ እና በጣም ነው የሚያሳዝነኝ ማለቅ ሰው ግራ የገባኝ ለሁሉ ስለዚህ እንደኔ አይነት በጣም ብዙ ሰዎች አሉ እንደዚሁ ከየትኛውም ብሄር ተወልደው ደግሞ ሰላምን የሚፈልጉ ለማህበረሰባቸው በየጊዜው የሚያዝኑ የሚያለቅሱ ሰላም ጥሪ የሚናፍቃቸው በጣም ብዙ ሰዎች አሉ you have no idea እኔ ትላንት ላይቭ ይዤ ነበር እና በጣም ብዙ ሰዎች ይሄንን ዛሬ የምናወራው ነው አሁን እዚህ ጋር ዛሬ ሰማሁት ነገር ነበር ሲያወሩ የነበሩትና we need እንደዚህ አይነት room ትልቅ room ብዙ ሰው እንደዚህ በሺ ቤት የሚገባበት normally እንደዚህ አይነት አሁን አያና እግዚአብሔር ረድቶሃል እንጂ እንደዚህ አይነት audience ብዙ ጊዜ ጥላቻ ያለበት ቤት ነው የሚገኘው for some reason in thousands ይገባል the more መርዝ በተተፋ ቁጥር the more gift ይገባል የሚገርምህ ነገር the more gifteroch misetut and bomb ihone word and so betenagere qutr miastella negerbet besama qutr gift sitotay mina endezih ene neger yigaballa i'm like this much no ndey tebelashe no eskemiyasseny dress maletno ahun positively ndey masrat ketechale we have to keep this na bakhen bezu qetelin bertallin dr girman betam egziaber ibarkh ndiyo krem ziyu እንደዚህ አይነት ኢንቫይሮንመንት በጣም ነው የምንፈልገው you have no idea እንዴት እንደሚናፍቀን ስለዚህ thank you very much ለማለት ነው ብዙም ስለአበዛው ይቅርታ ግን አላበዛሽ ያው ታውቃለሽ እንደማይጠገብ ዝም ብዬ እንደምሰማ የናንተ ደግሞ in the household ነው የናንተ ቤት ምሳሌነት ያለው ቤት እንደሆነ መጠን ረጅም ጊዜ እንግዲህ ከስንት አመት almost እኮ እድሜያችንን እንዳያጋልጥብን እንጂ ረጅም አትንተው በdecades but the kids in the minute of ago na yeah I really appreciate your support your friendship mediationum matche inda bete matche anti gam involved mon fellegallo both in social media and on your yes. media too so betam appreciate adergallo yeselayosh des bilonyal ahon ndom baka eziu lay no micharso on a very sweet note no end madreg fellego bezige Thank you so much. Thank you. Merci and salam beiling. Yemnin everybody. Ilallah. Mom, dad, everybody please pass my greetings. Ilallah. Ilallah. Thank you so much. All right. All right. Zila yallahu waddumi girma. Taachi allachu. Anishi sost mato sa wachis ka machal shaw stiki adaragachu. Thank you. Bertu. Abran ka kwamin. Abran ka sarran. Yemmai hon yemmai saka negari illam. Yemmai hon yemmai saka negari illam. Yegara hagar. Yegara alam ni allam. Yegara. ሰውነት ነው ያለን ማንነት ነው ያለን ጥላቻ እንደ ባህር ውሃ ነው በጠጡት ቁጥር እየጠማ መሄድ የባሰ የሚያቃጥል መጨረሻም የሚገል የሚያጠፋ ነውና ከጥላቻ ሰዎች ላይ መፍረድ አንችልም ሰዎች አንዴ ከተለከፉ አንዴ ሆነ የሰውየን ኮፍያው ወርውሬለት አማራን አንጀቱን ያማራዎችን አቃጠለልኝ ብሎ ደስ የሚለው ስሜት የተበላሸ ማንነት አካል ነውና ማንንም ሊወቀስበት አይችልም እንደ ሶሳይቲ የገባንበት ነገር ከዚ የምንወጣበትን ከዚ የምናገግምበትን አብረን እንስራ ብዬ ነው ማስበው በጣም እየተባበራችሁ በጣም በጣም ሆነት ንጹህ የሆነ አደ ኮር ውስጣችሁ ማንነቱ ፍሬው ላይ ጥሩነታችሁ እንዳለ የሚያሳይ ነገር ይያየው ነው ማንንም ላሱን ያውጣ ማንንም ያንጓጥ ከፍ ያለ ቢመስል የገነነ ቢመስል የተሻለ ቢመስል ጥፋት ጥፋት ነው ክፋት ክፋት ነው ምንም ቢያምርበት ምንም ቢያጌጥ ምንም ቢለብስ
منم ورك بتادر قبت بلج بلج بتلات فوت كفات كفات نا ككفات منم أيقني منا أهون إنيا وده ملك منا تزبطش بزوج جرال بيت كفات إنشرسن كذي وتن سنابك أكاد ورنة وتن سنابك أجناء سن تنقري كرنا جناء كو إندستريالايزيشن على جبا ببري ميارسز بكون بري ويا موتبت سو النابري عبروت أم دوا يرسز بكون بعلى فوامت تزبطش مالذ كوستو يوتانو كذي وتن إثيوبيا منا أورومو أما بل منا ورا وبرة الزاتش من يهونه من أفر يبلان دهونه إجرو تسنات أتكو بعد إجرو يهده بكوليران نب ماليريا أسرات من يكفل زمن بشتى يقدلوا على هزبنا علم سرتن جناس تام سرتن إني أصلاً جرس من ألفه كله كبر سرامي تبكرنا النا هون قال لنا بيت الزيت سبسبو أني أورمون أبشي كيلش أني أمارة أبشي كيلش يسونك أشتى بالنار كيلش عن شيكو في يشل مشين عن شي يهونه أبابا وربورشي بيني آيس كريم ساتشين which means عند دولار مارتنا كوفي جامد دولار سيتشين ما أتنو مكسيكون دميلا منو سوبر دولار لمنيش دولار سيتشين كوربيتشين سد بيلش وندمشين سد بيلش سونا وارد كوبلش بعدو جيشن توج علش بعدو جهن توج علش كذيله كذي عينة يكيسارة يبدت ينفاس نقدوست النوت عنا ونت فري ودم يعفر أنا جروست عبرنا نقابل عبرنا السرال له يعني من نجر مثلون نجر اللهم كنا نتجا كون كوجن من مياسكو مني مياكتين نجر اللهم ما ونهتين بيزا لرجع ما متاتنا موقات كهاي صوص تندزي عمت بلاي نو موقاتنا but I'm like supported starting so much the silenya leloch wendemoch ehetoch beselk miyanagrun ko hala message misetun ezzi metachu support mitadergun share copy link yaragachu half a million belay tap na yaragachu imagine abrachu support yaragachu follow yaragachu bizu neger na adergal nege demo and step odefit nedal lelochim yemettu no ene mifellego army ndihon no mifellego kezi ust ndituwetu ahun allu bizuoch na ወጥቶ በቃ ሁሉ መናገር ባለበት በየቤቱ በሄድንበት ቦታ የሰላም ፍላጎት የሰላም ጥም የመፍትሄ ፍላጎት ነገሮችን ተወያይቶ ተነጋግሮ የመፍታት ልዩነቶችን የማክበር ይሄንን ነው የምንፈልገው ይሄ ነው የኛ እውነተኛ ማንነት መሆን ያለበት ባይኖርን እንኳን fake it till you make it ይላሉ የሌለንን እንኳን እንዳለን አክት አድርገን እስኪመጣ እንሰራበታለን እንጂ ቆሻሻ ውስጥ ዝም ብለን من نزك تنبت يمن نكربت أكيا هيد أي نورم تسفلت هاي جراتين كفت أريجا عند النانت أي نتسفل ميديا مالت بات أمريكا شد ما يربا زنبلون جرمان نمسو متو ميديا نسبت يه أوري مفجع أدر قوما سب تلك زكا تنين ميديا مالت ميكتلو زمن مالتنو አሁን እዚህ ነው ያለነው ሁሉ ነገር የሚሰራ ድሮ ኢንተርኔት እዚህ ለኛል እኔ MS DOS ጀምሮ ነው ኮምፒውተር አድሚንም እንዳላጋለጥ በዚህ ኢሜል አካውንት አለኝ ካላችሁ ሰው ምን ያደርግልኝ ስቀበል ዝም ብለ ነው እንዴ ዛው ውስጥ ገባች ሁሉ ነገር ያለ ኢንተርኔት ያለ እንትን የማይሆን አሁን ፐብሊክ ሚዲያን እንደዚህ ማጣጣል አንችልም ፖለቲካው እዚህ ላይ ነው የሚሰራው የካለር ሪቮሉሽን የፓለስታይን እና እስራኤል ነገር በምን ያህል ደረጃ ኮንትሮል እየተደረገ እንዳለ ያያያችሁ ነው በሚዲያ ላይ ኢኮኖሚ ኤቭሪቲንግ ሩል የሚያደርግ ሶሻል ሚዲያ ርካሽ ዝም ብሎ የሚጣል ሰዎች መተው ዶናት ስጠኝ ተብሎ ሻወር ግቢ ደንሽ የሚባልበት ይደረግሱን እስማማሉ ችግር የለም ግን ለሱ የተተወ መሆን ያለበት ትላንት ሳውራ አንድ ነገር ተዚያ ላይ ምንድነው ግቢ ያለው ሰው አጥር ያለው ሰው አጥር አጥሮበት ቁጭ ብሎ ምንድነው እዚህ ደሞ ያለምቦጭና ያለምቧ ያለ እንትን አይበቅልም እንዴ ያለ ቆሻሻ ያለ አረም አይበቅልም እንዴ ያለ ክረምት ሲመጣ በጋ በመጣ ቁጥር ብሎ ያንን እንትን ያንን ሜዳ ያጠረውን ሰፍ ግቢ ዝም ብሎ እየሰደበ የምን አባቱ ምን አይነት ነው ያለ ቢረግሞ ምንም አያበቅልለትም ነግ በሚቀጥለው ምንቦይ ነው የሚበቅለው በሚቀጥለው አረም ነው የሚበቅለው እጁን ሰብሰብ አድርጎ ገብቶ ኮትኮት አድርጎ ሊበላ የሚፈልገውን ከተከለ ቲማቲም በ3 በ6 ወር ውስጥ ያገኛል ሊበላ የሚችለው ነገር እሱ ወጥቶ ካጸዳውና ከተከለበት ሚዲያውንም እንደዚህ ነው ጥግ ጥግ ይዘን አይተሻታል አይያት ወይ አበሻ አበድን እኮ ህዝብ ምናምን ይያል አረምና እንቦጭ ስንኮንን መኖር እንችላለን እንደዚህ አሁን ያረኩላው እንዳልሁት እናንተ እንደምታርጉት እጃችንን ሰብሰብ አድርገን ገብተን ገፋ ገፋ አድርገን ይሄን የማይረባውን አረሙን በባዳንጉል ዝም ብሎ ሰው መሳደብ ብሄር መሳደብ የሚሰራው ማይሆን ማይሆን ጥግ ጥጉና ሲዘን ኮትኮት አድርገን ለልጆቻችን ለትውልዳችን የሚሆን መማማር ባህል መገንባት ማስተካከል መከባበር መቻቻል የሰላም ግንባታ እንዲንዲ አይነት መንፈልጋቸው ፍሬያቸውን ነገልን በላ መንፈልጋቸው ነገሮች ቆይተን ደሞ ስታክ ማርኬቱ ላይ ምኑ ላይ ብዙ ነገር ላይ እናወራለን ካልቸር ላይ ኩኪንግ ላይ ብዙ ነኝ ፖዚቲቭ ነገሮች አሉ መማማር ላይ ቋንቋ ላይ
እነኝን መብላት የምንፈልግ ከሆነ እነኝን ወደ መትከል መግባት ግድ ይለናል እና እሱን አብረን እየሰራን ያለ ነው። አብራችሁኝ ስላላችሁ አመሰግናችኋለሁ።